ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ለታዊ ነጫጭ ሪፖርት መረጃዎች ከላንጋኖ ስፖርት ይላችሁ ቀርብ ያለው ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ቸልሲ ጋር በተያዘ የተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። ቸልሲዎች በዚህ በክረምት የዝውውር መስኮት ከሌሎች ክለቦች የተሻለ እንቅስቃሴ በማድረግ ላይ ይገኛሉ ማለት ይቻላል። በተለይ ቢግ 6 ከሚባሉ ክለቦች በተሻለ ሁኔታ በዝውውር መስኮቱ በከፍተኛ ደረጃ በመሳተፍ ላይ ይገኛሉ። በርካታ ተጫዋቾችን በተለይ ወጣት ተጫዋቾችን በእጃቸው ማስገባት ችለዋል። በነጻ ዝውውር ያስፈረሙትም ተጫዋች አለ። አሁን አንድ ተጫዋችን ከሌላ ክለብ እጅ መንጠቃቸው እየተገለጸ ይገኛል። ኬርናን ዲ ቢስበሪ ሆል ለማስፈረም አሁን ቸልሲዎች በንግግር ላይ ይገኛሉ። ከርናንድ ቢስበሪ ሆል ታዲያ ከሌስተር ሲቲ ወደ ብራይተን ለማምራት በንግግር ላይ ነበር። ብራይተንና ሌስተር ሲቲ በተጫዋች ከርናንድ ቢስበሪ ሆል ለመቀያየር እየተነጋገሩ ይገኙ ነበር። ከርናንድ ቢስበሪ ሆልም አስቀድሞ ወደ ብራይተን የመዘዋወር ፍላጎት ነበረው። ነገር ግን ትላንትና ቸልሲዎች ተጫዋቹን ለማስፈረም ፍላጎት ማሳየታቸውን ተከትሎ የከርናንድ ቢስበሪ ሆልና የብራይተን ጉዳይ አብቅቶለታል። ወደ ብራይተን ለማድረግ የነበረው ዝውውር ሳይሳካ ቀርቷል ማለት ነው። አሁን ከርናንድ ቢስበሪ ሆል ወደ ቸልሲ መዘዋወር እንደሚፈልግ ነው የተገለጸው። በዚህም መሰረት የ25 አመቱ አማካይ ቀጣዩ የቸልሲ ተጫዋች ይሆናል ተብሎ ይጠበቃል። አሁን ላይ ከተጫዋቹ ጋር በተያዘ ቸልሲና ሌስተር ሲቲ በመነጋገር ላይ ይገኛሉ። ከተጫዋቹ ዋጋር ጋርና ከተጫዋቾች ልውውጥ ጋር ነው በመነጋገር ላይ የሚገኙት። ቸልሲዎች የተለያዩ ተጫዋቾችን ለሌስተር ሲቲ ማቅረባቸው እየተገለጸ ይገኛል። ሁለት ተጫዋቾች ስማቸው በስፋት እየተገለጸ ይገኛል ከከርናንድ ቢስበሪ ሆል ጋር በተያዘ ማለት ነው። ዴቪድ ዳትሮ ፎፋና እና ሴዛሪ ካሴዲን ለሌስተር ሲቲ ለመስጠት ማቀዳቸው ነው እየተገለጸ የሚገኘው። እንዳጠቃላይ ቸልሲዎች የከርናንድ ቢስበሪ ሆልን ዝውውር ለማጠናቀቅ በከፍተኛ ደረጃ በመስራት ላይ ይገኛሉ። ከርናንድ ቢስበሪ ሆል ታዲያ ባለፈው ውድድር አመት በሌስተር ሲቲ ከአሰልጣኝ ኤንዞ ማሬስካ ጋር መስራት ችሏልና ወደ ስታንፎርድ ብሪጅ የሚያመራ ከሆነ ከአሰልጣኙ ጋር ስለሚገናኝ በስታንፎርድ ብሪጅ ህይወት እንደማይከብደው ነው እየተገለጸ የሚገኘው። ባለፈው የውድድር አመት በሻምፒዮንሺፑ 44 ተጫዋታዎች ላይ ተሰልፎ መጫወት የቻለው ከርናንድ ቢስበሪ ሆል 12 ጎሎችን አስቆጥሮ 14 ጊዜ ደግሞ አሲስት ማድረግ ችሏል። እስከ 2027 ከሌስተር ሲቲ ጋር የሚያቆየው ኮንትራት አለው። ነገር ግን አሁን ወደ ስታንፎርድ ብሪጅ ለመዘዋወር እየተነጋገረ እንደሚገኝ ነው የተገለጸው። እዛው ቸልሲ ጋር እንቆያለን። የማይካሎ ሙድሪክን ጉዳይ ነው የምናገኘው። ማይካሎ ሙድሪክ ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። ቸልሲዎችም ይህንን ተጫዋች ሊለቁት ይችላሉ የሚሉ መረጃዎች በስፋት በመውጣት ላይ ይገኛሉ። ቴሌግራፍ ዛሬ ይዞት የወጣው መረጃ እንደሚያመላክተው ከሆነ ማይካሎ ሙድሪክን በውሰት ለማስፈረም በርካታ ክለቦች ጥያቄ አቅርበዋል። አንድ ትልቅ ክለብ ደግሞ ተጫዋቹን በቋሚነት ለማስፈረም ጥያቄ አቅርበዋል ሲል ነው ዴይሊ ቴሌግራፍ የዘገበው። የክለቡን ስም በይፋ ባይገልጽም ማለት ነው ለማይካሎ ሙድሪክ በርካታ የሆኑ ጥያቄዎች ቀርበዋል። ነገር ግን ቸልሲዎች የቀረቡትን ጥያቄዎች ውድቅ አድርገዋል ሲል ነው ቴሌግራፍ የዘገበው። ማይካሎ ሙድሪክ ባለፈው የጥር የዝውውር መስኮት ነበር ወደ ቸልሲ የተዘዋወረው። ወደ ቸልሲ ከተዘዋወረ በኋላ 58 ጨዋታዎች ላይ ተሰልፎ ተጫውቶ 7 ጎሎችን ማስቆጠር ችሏል። በስታንፎርድ ብሪጅ ታዲያ ለዩክሬናዊ የክንፍ ተጫዋች ህይወት ቀላል አልነበረም። አሁን ታዲያ ሌላ አሰልጣኝ ወደ ክለቡ እየመጣ ይገኛልና በቀጣይ አመት እድል ሊሰጠው ይችላል ተብሎ ይጠበቃል። ቢሆንም ግን ለተጫዋቹ የቀረበውን ጥያቄ ውድቅ ማድረጋቸው ነው የተገለጸው። ተጫዋቹ እስከ 2031 በስታንፎርድ ብሪጅ የሚያቆየው ኮንትራት አለው። ቸልሲዎች ተጫዋቹን በከፍተኛ የዝውውር ሂሳብ ነው ያስፈረሙት። አሁን የተጫዋቹ ዋጋ እየቀነሰ ይገኛል። በቋሚነት ለማስፈረምም ጥያቄ ያቀረበው ክለብ ዝቅተኛ የዝውውር ሂሳብ ማቅረቡ ነው እየተገለጸ የሚገኘው። ከ30 ሚሊዮን ዩሮ ያልበለጠ የዝውውር ሂሳብ እንዳቀረበ ነው እየተገለጸ የሚገኘው። በዚህም መሰረት ቸልሲዎች የቀረበላቸውን ጥያቄ ውድቅ ማድረጋቸው ነው የተገለጸው። እዛው ቸልሲ ጋር እንቆያለን። አንድ የቸልሲ ተጫዋች ስሙ ከኤሲ ሚላን ጋር እየተነሳ ይገኛል። በዚህ በክረምት የዝውውር መስኮትም ወደ ኤሲ ሚላን ሊያመራ ይችላል ሲል ጃንሉካ ዲማርዚዮ ዘግቧል። ጃንሉካ ዲማርዚዮ ይዞት የወጣው መረጃ እንደሚያመላክተው ከሆነ የቸልሲው አማካይ ካርኔ ቹኩሜካ ስሙ ከኤሲ ሚላን ጋር በመነሳት ላይ ይገኛል። ኤሲ ሚላኖች ከተጫዋቹ ጋር በተያያዘ ፍላጎት ማሳየታቸው ነው የተገለጸው። ካርኔ ቹኩሜካ ታዲያ ክለቡ ሊለቅ እንደሚችል ነው በስፋት አሁን እየተገለጸ የሚገኘው። በተለይ የከርናንድ ቢስበሪ ሆል ዝውውር የሚጠናቀቅ ከሆነ ተጫዋቹ በስታንፎርድ ብሪጅ መቆየቱ ለእግር ኳስ ህይወት እድገቱም አስጊ መሆኑ ነው እየተዘገበ የሚገኘው። በዚህም መሰረት ካርኒቺኩሜካ ወደ ኤሲ ሚላን ሊያመራ እንደሚችል ነው እየተዘገበ የሚገኘው። ካርኒቺኩሜካ ታዲያ ባለፈው የክረምት የዝውውር መስኮት ነበር ከአስቶን ቪላ ወደ ቼልሲ የተዘዋወረው። አሁን ደግሞ ወደ ኤሲ ሚላን ሊዘዋወር እንደሚችል ነው የተዘገበው።
ከአርሰናል ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የኤሚል ስሚዝሮን ጉዳይ ነው የምናገኘው። ፉልሃሞች ኤሚል ስሚዝሮን ለማስፈረም ንግግር መጀመራቸው እየተገለጸ ይገኛል። በዚህ በክረምት የዝውውር መስኮት አርሰናልን ይለቃሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ኤሚል ስሚዝሮ ነው። ኤሚል ስሚዝሮ በአርሰናል አሁን በቂ የመሰለፍ ዕድል እየተሰጠው አይደለምና ተጫዋቹ በበቂ ሁኔታ መጫወት እንደሚፈልግ ነው የተገለጸው። አርሰናሎች በእርግጥ ተጫዋቹን በክለባቸው ማቆየት እንደሚፈልጉም እየተዘገበ ይገኛል። ነገር ግን ተጫዋቾችንም መሸጥ እንደሚኖርባቸው ነው የተዘገበው። ካልሆነ አዳዲስ ተጫዋቾችን ወደ ክለባቸው ማምጣት እንደሚከብዳቸው እየተገለጸ ነው የሚገኘው። በዚህም መስረት ኮንትራቱ በ2026 የሚጠናቀቀውን ኤሚል ስሚዝሮን ለማስፈረም ፉልሃሞች አሁን ንግግር ጀምረዋል ሲል ነው ጊቪሚ ስፖርት የዘገበው። አርሰናሎች ለተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ ለመጠየቅ ተዘጋጅተዋል። ነገር ግን ፉልሃሞች ከዛ አነስ ባለ ዋጋ ተጫዋቹን ለማስፈረም እንቅስቃሴ እያደረጉ ይገኛሉ። ኤሚል ስሚዝሮ የእግር ኳስ ህይወቱን በአጠቃላይ ጀመረው በአርሰናል ውስጥ ነው። ለተወሰነ ጊዜ ከአርቢ ላይፕዚግ እና ሃደርስፊልድ ታውን ጋር በውሰት ያሳለፈበት አጋጣሚ አለ። ዘንድሮ በሁሉም ውድድሮች ለአርሰናል 19 ጨዋታዎች ላይ ተሰልፎ መጫወት ችሏል። አብዛኛዎቹን ከተቀያሪ ወንበር ላይ ነው በመነሳት የተጫወተው። ሁለት ጊዜ አሲስት ማድረግ ችሏል በፕሪሚየር ሊጉ። አሁን ግን ወደ ፉልሃም ሊያመራ እንደሚችል እየተገለጸ ይገኛል። እዛው አርሰናል ጋር እንቆያለን። ከቪክቶር ኦሲሜን ጋር በተያዘ ያሉትን ጉዳዮች እናያለን። የቪክቶር ኦሲሜን ስም ከአርሰናል ጋር ሲነሳ እንደነበር ይታወቃል። እስካሁን ባለው ሁኔታ ታዲያ የፍላጎት ጉዳይ እንጂ ተጫዋቹን ለማስፈረም ያደረጉት እንቅስቃሴ ብዙም አልተገለጸም። ፋብሪዚዮ ሮማኖ ታዲያ ከቪክቶር ኦሲሜን ጋር በተያዘ ዛሬ ይዞት የወጣው አንድ አፕዴት አለ። እሱም ታዲያ በርካታ የፕሪሚየር ሊግ ክለቦች ተጫዋቹን እየተመለከቱት ይገኛሉ ሲል ነው የገለጸው። ነገር ግን የተጫዋቹ ዋጋ የፕሪሚየር ሊጉ ክለቦች እንቅስቃሴ እንዳያደርጉ አድርጓቸዋል ሲል ነው የገለጸው። ስለዚህ ናፖሊዎች የተጫዋቹን ዋጋ የሚቀንሱ ከሆነ የፕሪሚየር ሊግ ክለቦቹ በተለይ ማንቸስተር ዩናይትድ እና አርሰናል ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ሲል ነው የዘገበው። የ25 ዓመቱ የፊት መስመር አጥቂ ቪክቶር ኦሲሜን 130 ሚሊዮን ዩሮ የሚጠጋ የውል ማፍረሻ እንዳለው ነው የተገለጸ የሚገኘው። አርሰናልም ሆነ ማንቸስተር ዩናይትድ ታዲያ ይህንን የውል ማፍረሻ የመክፈል ፍላጎት እንደሌላቸው የተገለጸው። መረጃዎች እንደሚጠቁሙት ከሆነ አርሰናሎች የተጫዋቹ ዋጋ እስከ 70 ሚሊዮን ዩሮ የሚወርድ ከሆነ ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተዘገበው። እዛው አርሰናል ጋር እንቆያለን። ስሙ ከአርሰናል ጋር እየተነሳ የሚገኘው የአትሌቲክ ቢልባው የክንፍ ተጫዋች የሆነው ኒኮ ዊሊያምስ እዛው በአትሌቲክ ቢልባው መቆየት እንደሚፈልግ አስታውቋል። ዘንድሮ በዩሮ 2024 ላይ ደምቀው በመታየት ላይ ከሚገኙ ተጫዋቾች ውስጥ አንዱ የሆነው ስፔናዊው ኒኮ ዊሊያምስ ስሙ ከአርሰናልና ሌሎች የፕሪሚየር ሊግ ክለቦች እንዲሁም ከባርሴሎና ጋር እየተነሳ ይገኛል። ነገር ግን ተጫዋቹ እዛው በአትሌቲክ ቢልባው መቆየት እንደሚፈልግ ነው ያስታወቀው። ከዝውውር ጉዳዮች ጋር በተያያዘ ጥያቄ የቀረበ በለት ኒኮ ዊሊያምስ ምላሹን ሲሰጥ ሁሉም ሰው ስለ ዝውውር ይጠይቃልና በህይወት ውስጥ አስቸጋሪ ነገሮች ሊገጥሙ ይችላሉ። ነገር ግን ሁል ጊዜም እንደምለው አትሌቲክ ቤቴ ነው። በአትሌቲክ ቆያለው። ኮንትራቴን በቅርቡ ነው ያራዘምኩትም መቆየት ስለምፈልግ ነው ሲል ኒኮ ዊሊያምስ ዘግቧል። የኒኮ ዊሊያምስ ዝውውር ታዲያ ውስብስብ መሆኑ ነው እየተገለጸ የሚገኘው። ተጫዋቹ በአትሌቲክ ቢልባኦ ከፍተኛ የሆነ ደሞዝም እየተከፈለው እንደሚገኝ ተገልጿል። በዚህም መሰረት ተጫዋቹ እስከ 200 ሺህ ፓውንድ የሚጠጋ ሳምንታዊ ደሞዝ ሊጠይቅ እንደሚችል ነው የተዘገበው። ከዛ በተረፈም 58 ሚሊዮን ዩሮ የውል ማፍረሻ አለውና ይህ ነገር የተጫዋቹን ዝውውር ከባድ ሊያደርግ እንደሚችል ነው የተገለጸው። ቢሆንም ግን የተጫዋቹ ፍላጎት እዛው በአትሌቲክ ቢልባኦ መቆየት እንደሆነ ነው የተገለጸው። የፒኤስቪ አይንዶቨኑ የክንፍ ተጫዋች ጆዋን ባካዮኮ ስም ከአርሰናል ጋር እየተነሳ እንደሚገኝ ይታወቃል። ይህንን ተከትሎ ታዲያ ወኪሉ ስለ ተጫዋቹ ቆይታ የተናገረው ነገር አለ። ከተጫዋቹ ጋር በተያያዘ ታዲያ በርካታ ነገሮች እየተነሱ ቢገኙም ተጫዋቹ በዚህ በክረምት የዝውውር መስኮት ወደ አርሰናል የመዘዋወር ፍላጎት እንደሌለው ነው እየተገለጸ የሚገኘው። ምክንያቱም ተጫዋቹ ወደ አርሰናል የሚዘዋወር ከሆነ በቡካዮ ሳካ ቦታ ላይ ነው መጫወት የሚኖርበትና ከቡካዮ ሳካ ጋር መፎካከር ይኖርበታል። ቡካዮ ሳካ አሁን ላይ የአርሰናል ተወዳጅ ተጫዋች ነውና የመጀመሪያም ተመራጭ ይሆናል ተብሎ ይጠበቃል። ስለዚህ ጆዋን ባካዮኮ አሁን ላይ ወደ አርሰናል የመዘዋወር ፍላጎት እንደሌለው ነው የተገለጸው። ተጫዋቹ ፒኤስቪን የሚለቅ ከሆነ በቋሚነት ለሚያጫውተው ክለብ ብቻ መፈረም እንደሚፈልግ ነው የተገለጸው። ጆዋን ባካዮኮ እስከ 2026 ከፒኤስቪ ጋር የሚያቆይ ኮንትራት አለው። ተጫዋቹ ዘንድሮ በኤርዲቪዚው 33 ጨዋታዎችን አድርጎ 12 ጎሎችን አስቆጥሮ 9 ጊዜ አሲስት ማድረግ የቻለ ተጫዋች ነው። በሁሉም ውድድሮች ደግሞ 50 ጨዋታዎች ላይ ተሰልፎ ተጫውቷል። 14 ጎሎችን አስቆጥሮ 14 ጊዜ ደግሞ አሲስት ማድረግ የቻለ የቀኝ ክንፍ ተጫዋች ነው። ይህ ተጫዋች አሁን ላይ ወደ አርሰናል መዘዋወር እንደማይፈልግ ነው የተገለጸው።
ከማንቸስተር ዩናይትድ ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የጆሹዋ ዚርኪዚን ጉዳይ ነው የምናገኘው። ቦሎኛዎች ከጆሹዋ ዚርኪዚ ጋር በተያዘ አሁን መናደዳቸው እየተገለጸ ይገኛል። ከተጫዋቹም ውሳኔዎችን በፍጥነት ማግኘት እንደሚፈልጉ ነው የተገለጸው። ኮሬሮ ዴሎ ስፖርት ይዞት የወጣው መረጃ እንደሚያመለክተው ከሆነ በቀጣይ ሳምንት ውስጥ ቦሎኛዎች ምላሽ ይፈልጋሉ። ጆሹዋ ዚርኪዚ በክለቡ የሚቆይ ከሆነ እንዲሁም ክለቡን የሚለቅም ከሆነ ውሳኔውን በቀጣይ ሳምንት መጨረሻ እንዲያሳውቃቸው ይፈልጋሉ። ምክንያቱም ተጫዋቹን የሚለቅ ከሆነ የተጫዋቹን ተተኪ ማስፈረም ስለሚፈልጉ ነው። ስለዚህ ጆሹዋ ዚርኪዚ ውሳኔውን እስከ ቀጣዩ ሳምንት መጨረሻ እንዲያሳውቃቸው እንደሚፈልጉ ነው የተገለጸው። ተጫዋቹ ክለቡን የሚለቅ ከሆነ ተተኪውን ለማስፈረም እንቅስቃሴ ያደርጋሉ። ካልሆነና እዛው በቦሎኛ መቆየት የሚፈልግ ከሆነ ደግሞ ለክለቡም መልካም ዜና ነውና በዚህ ጉዳይ ላይ ጆሹዋ ዚርኪዚ በቀጣይ ሳምንት መጨረሻ ውሳኔውን እንዲያሳውቅ ነው እየጠየቁት የሚገኙት። ኤሲ ሚላኖች ተጫዋቹን ለማስፈረም ከክለቡም ከተጫዋቹ ጋርም ተስማምተዋል። ነገር ግን በወኪሉ ምክንያት ዝውውሩ እስካሁን ሳይሳካ ቀርቷል። አሁን ታዲያ ከማንቸስተር ዩናይትድ ጋር በተያያዘም ይህ አይነት ክስተት ሊከሰት እንደሚችል ነው እየተሰጋ የሚገኘው። በዚህ መሰረት ቦሎኛዎች የተጫዋቹን ውሳኔ በፍጥነት ማወቅ እንደሚፈልጉ ነው የተገለጸው። የክርስቲያን ፓላሱ ተከላካይ ማርክ ጌይ ወደ ማንቸስተር ዩናይትድ ሊዘዋወር እንደሚችል ነው የተገለጸ የሚገኘው። አሁን ላይ ማንቸስተር ዩናይትዶች ተጫዋቹን የማስፈረም የተሻለ እድል እንዳላቸው እየተገለጸ ይገኛል። ማርክ ጌይ ክርስቲያን ፓላስን የሚለቅ ከሆነ በቋሚነት የሚያሰልፈውን ክለብ ነው የሚፈልገው። በዚህም መሰረት ወደ አርሰናልና ሊቨርፑል የሚያመራ ከሆነ በቋሚነት የመሰለፉ ነገር አጠራጣሪ ነው የሚሆነው። አርሰናል ውስጥ ዊሊያም ሳሊባና ጋብሪኤል ማጋሌሽ አሉ። ወደ ሊቨርፑልም የሚያመራ ከሆነ ቨርጂል ቫን ዳይክና ኢብራሂም ኮናቴ የመጀመሪያው ተመራጭ ይሆናሉ ተብሎ ነው የሚጠበቀው። ስለዚህ ማርክ ጌይ ወደ እነዚህ ክለቦች የሚያመራ ከሆነ የመሰለፍ እድሉ ሊቀንስ ስለሚችል ዩናይትድን ሊመርጥ ይችላል ሲል ነው ማንቸስተር ኢቭኒንግ ኒውስ የዘገበው። ማርክ ጌይ ዘንድሮ ለእንግሊዝ ብሔራዊ ቡድን በቋሚነት ተሰልፎ እየተጫወተ ይገኛል። በክረምቱም ክሪስታል ፓላስን ሊለቅ እንደሚችል ነው የተገለጸው። የባርሴሎናው ወጣት ተጫዋች ፌርሚን ሎፔዝ ስም ከማንቸስተር ዩናይትድ ጋር እየተነሳ ቢገኝም ተጫዋቹ ግን አሁን ላይ ባርሴሎናን የመልቀቅ እቅድ እንደሌለው አስታውቋል። ፌርሚን ሎፔዝ ስማቸው ከዩናይትድ ጋር በመነሳት ላይ ከሚገኙ ተጫዋቾች ውስጥ አንዱ ነው። ባርሴሎናዎችም ታዲያ የገንዘብ ችግራቸውን ለመቅረፍ ተጫዋቾችን ሊሸጡ ይችላሉ የሚሉ መረጃዎች በስፋት እየወጣባቸው ይገኛል። ቢሆንም ግን ተጫዋቹ በዚህ በክረምት የዝውውር መስኮት ባርሴሎናን የመልቀቅ እቅድ እንደሌለው ተገልጿል። ፌርሚን ሎፔዝ እስከ 2027 ከክለቡ ጋር የሚያቆይ ኮንትራት አለው። ዘንድሮ ተጫዋቹ ለባርሴሎና በላሊጋው 31 ጨዋታዎችን አድርጎ 8 ጎሎችን ማስቆጠር ችሏል። ስሙ ከማንቸስተር ዩናይትድ ጋር ቢያያዝም ክለቡን መልቀቅ እንደማይፈልግ አስታውቋል። የቢን ስፖርት የእንግሊዝ ፕሪሚየር ሊግ ዘጋቢና ተንታኝ የሆነው ሪቻርድ ኪስ አሰልጣኝ ኤሪክ ቴን ሃግ ክለቡን እንዲለቅ መክሮታል። ሪቻርድ ኪስ እንደሚለውት ከሆነ ታዲያ የማንቸስተር ዩናይትድ ባለስልጣናት አሰልጣኝ ኤሪክ ቴን ሃግን በከፍተኛ ደረጃ እየናቁት ይገኛሉና አሰልጣኙ ከዚህ በላይ ታግሶ በክለብ ውስጥ መቆየት አይኖርበትም ሲል ነው የገለጸው። ለምን ያህል ጊዜ ነው ኤሪክ ቴን ሃግ በማንቸስተር ዩናይትድ ባለስልጣናት ክብሩ የሚነካው? መጀመሪያ ላይ አሰልጣኙን ከስራው ለማሰናበት በርካታ አሰልጣኞችን በየአውሮፓው ተዘዋውረው ሲፈልጉ ነበር። በመጨረሻም አራተኛ ተመራጭ አሰልጣኝ በመሆን በክለቡ ቆይቷል። አሁን ደግሞ ሰኒ ጂም ሰር ጂም ራትክሊፍን ነው ሰኒ ጂም ሲል የገለጸው። ሰኒ ጂም አሰልጣኙን ለመቀየር በአካባቢ የሚገኙትን አሰልጣኞች በመቀየር ላይ ይገኛል። ሬኔ ሄክ እና ሩድ ቫን ኒስትርሎይ አሁን ወደ ማንቸስተር ዩናይትድ ሊመጡ ነው። እንዲሁም አሰልጣኝ ኤሪክ ቴን ሃግ የጆይ ዊልኮክስን አጨዋወት ተግባራዊ እንዲያደርግ ተወስኖበታል። ይህ ነገር መች ነው ማብቂያ የሚኖረው? አሰልጣኝ ኤሪክ ቴን ሃግ ለራሱ ክብር ካለው አሁኑኑ አቁሞ ራሱን ከማንቸስተር ዩናይትድ ማሰናበት ይኖርበታል ሲል ነው ሪቻርድ ኪስ በትዊተር ገጹ ላይ የጻፈው። እንዳጠቃላይ ከሪቻርድ ኪስ ሐሳብ ጋር በርካቶች እየተስማሙ አይደለም። ሪቻርድ ኪስ አወዛጋቢ አስተያየቶችን በመስጠት የሚታወቅ ጋዜጠኛ ነው። እንዳጠቃላይ ግን አሰልጣኝ ኤሪክ ቴን ሃግ በቅርቡ አዲስ ኮንትራት ይፈራረማሉ ተብሎ ይጠበቃል። በአካባቢያቸው የሚገኙ የስታፍ አባላትም እንደሚቀየሩ ነው እየተገለጸ የሚገኘው። በቀጣይ ዓመት ታዲያ የተለየ ማንቸስተር ዩናይትድን ልናይ እንደምንችል ነው እየተገለጸ የሚገኘው።
ከሊቨርፑል ጋር በተያዘ የተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የአንድ ግብ ጠባቂን ስም ነው የምናገኘው። የግብ ጠባቂው ስም ቤንቶ ነው። ብራዚላዊ ቤንቶ ስሙ ከኢንተር ሚላን ጋር ሲነሳ ነበር። ነገር ግን አሁን ተጫዋቹ ወደ ሊቨርፑል ሊያመራ እንደሚችል እየተገለጸ ይገኛል። የብራዚሉ ጋዜጣ ግሎቦ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ የአትሌቲኮ ፓራናይንሱ ግብ ጠባቂ ቤንቶ በዚህ በክረምት የዝውውር መስኮት ወደ ሊቨርፑል ሊያመራ ይችላል ሲል ነው የገለጸው። ተጫዋቹ ወደ ኢንተር ሚላን የመዘዋወር ፍላጎት ነበረው። ነገር ግን ኢንተር ሚላኖች በአትሌቲኮ ፓራናይንስ እየተጠየቀ የሚገኘውን ከፍተኛ የሆነ የዝውውር ሂሳብ የመክፈል ፍላጎት ስላልነበራቸው ፊታቸውን ወደ ሌላ ተጫዋች አዙረዋል። ሆሴፕ ማርቲኔዝን ከጄኖዋ ለማስፈረም መቃረባቸው ነው እየተገለጸ የሚገኘው። በዚህም መሰረት ተጫዋቹ ወደ ሊቨርፑል ሊያመራ እንደሚችል እየተገለጸ ይገኛል። ሊቨርፑሎች በዚህ በክረምት የዝውውር መስኮት ግብ ጠባቂ ያስፈርማሉ ተብሎ ይጠበቃል። አድሪያን ወደ ስፔን ተመልሷል። እንዲሁም ካዮሚን ከለሄር ክለቡን ይለቃል ተብሎ ነው የሚጠበቀውና ቤንቶን ለማስፈረም ሊቨርፑሎች በቀጣይ እንቅስቃሴ ሊያደርጉ እንደሚችሉ ነው የተዘገበው። ሊቨርፑሎች ራያን ኤት ኑሪን ለማስፈረም የሚደረገውን ጥረት በመምራት ላይ ይገኛሉ ይላል የሊቨርፑል ኤኮ ዘገባ። ሊቨርፑል ኤኮ ይዞት የወጣው መረጃ እንደሚያመላክተው ከሆነ የወልቨርሃምፕተን ወንደርሱ ተመላላሽ ራያን ኤት ኑሪ በቼልሲና በማንቸስተር ሲቲ እቅድ ውስጥ የሚገኝ ተጫዋች ነው። ነገር ግን ሊቨርፑሎች የተሻለ እድል አላቸው ሲል ነው የገለጸው። ራያን ኤት ኑሪ በዚህ በክረምት የዝውውር መስኮት ወልቨርሃምፕተን ወንደርስን ሊለቅ እንደሚችል ነው በስፋት እየተገለጸ የሚገኘው። የግራ ተመላላሽ ተጫዋች የሆነው ራያን ኤት ኑሪ በግራ ክንፍ በኩል መጫወት የሚችል ተጫዋች ነው። እስከ 2026 በወልቨርሃምፕተን ወንደርስ የሚያቆየው ኮንትራት አለው። ነገር ግን አሁን ስሙ ከሊቨርፑል ጋር በከፍተኛ ደረጃ እየተያዘ ይገኛል። ሪካርዶ ካላፊዮሪን ሊቨርፑሎች ማስፈረም እንደሚኖርባቸው በስፋት እየተገለጸ ይገኛል። ሪካርዶ ካላፊዮሪን ታዲያ በዚህ በክረምት የዝውውር መስኮት ክለቡን እንደሚለቅ ነው የተገለጸው። የሊቨርፑል ስፖርቲንግ ዳይሬክተር ሪቻርድ ሂውዝም የካላፊዮሪ አድናቂ መሆኑ ነው እየተገለጸ የሚገኘው። እንዳጠቃላይ ሪካርዶ ካላፊዮሪ በዚህ በክረምት የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ነገር ግን ከተጫዋቹ ጋር በተያያዘ ያለው ነገር በአጠቃላይ ከዩሮ 2024 መጠናቀቅ በኋላ እንደሚወሰን ነው እየተገለጸ የሚገኘው። ስለዚህ የዩሮ 2024ን መጠናቀቅ ወይንም ደግሞ የጣሊያንን ጉዞ ነው መጠባበቅ የሚኖርብን። ከዛ በተረፈ በቦሎኛ እንደማይቆይ ተዘግቧል። በርካታ ክለቦች በተጫዋቹ ላይ ይፎካከራሉ ተብሎ ይጠበቃል። ሊቨርፑል፣ አርሰናል፣ ሪያል ማድሪድ እና ሌሎች ክለቦችም ስማቸው ከሪካርዶ ካላፊዮሪ ጋር በመነሳት ላይ ይገኛል። የሳውዝሃምፕተኑ አሰልጣኝ ሩሴል ማርቲን አዲስ ኮንትራት ከክለቡ ጋር ተፈራርመዋል። በዚህም መሰረት ተጨማሪ የሶስት ዓመት ኮንትራት ነው የተፈራረመውና እስከ 2027 ከሳውዝሃምፕተን ጋር የሚቆይ ይሆናል። ሩሴል ማርቲን ታዲያ በመጀመሪያ ዓመቱ ሳውዝሃምፕተን ወደ ፕሪሚየር ሊጉ እንዲመለስ ያስቻለ አሰልጣኝ ነው። አሁን አዲስ ኮንትራት ከክለቡ ጋር መፈራረሙ ነው የተገለጸው። የኒውካስል ዩናይትድ ያንኩባ ሚንቴ በዚህ በክረምት የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹ በፕሪሚየር ሊጉ መቆየት እንደሚፈልግ ነው የተገለጸ የሚገኘው። ከኦሎምፒክ ሊዮን ጥያቄ የቀረበለት ቢሆንም ግን ተጫዋቹ ወደ ኦሎምፒክ ሊዮን የመዘዋወር ፍላጎት ስላልነበረው ዝውውሩ ሳይሳካ ቀርቷል። ተጫዋቹ እዛው በፕሪሚየር ሊጉ መቆየት እንደሚፈልግ እየተገለጸ ይገኛል። የኤቨርተንና የብራይተን ስም ከተጫዋቹ ጋር በመነሳት ላይ ይገኛል። ክቪቻ ክቫራስኬሊያ በናፖሊ የሚያቆየውን ኮንትራት ሊፈራረም እንደሚችል እየተገለጸ ይገኛል። ጎል ይዞት የወጣው መረጃ እንደሚያመላክተው ከሆነ ከተጫዋቹ ጋር በተያያዘ የተጫዋቹ ወኪልና ናፖሊ አሁን መልካም የሚባል ንግግር በማድረግ ላይ ይገኛሉ ሲል ነው የገለጸው። ከዛ በተረፈ ግን የተጫዋቹ ቆይታ የሚወሰነው ከዩሮ 2024 መጠናቀቅ በኋላ እንደሆነ ተገልጿል። ናፖሊዎች ተጫዋቹን የመልቀቅ ፍላጎት የላቸውም። በዚህም መሰረት ልክ ከዩሮ 2024 እንደተመለሰ አዲስ ኮንትራት እንደሚቀርብለት ነው የተገለጸው። ባርሴሎናዎች ጆሹዋ ኪሚሽን ለማስፈረም የሚደረገውን ጥረት ማቋረጣቸው እየተገለጸ ይገኛል። ፉትቦል እስፓኛ ይዞት የወጣው መረጃ እንደሚያመላክተው ከሆነ በባየር ሙኒክ እየተጠየቀ የሚገኘውን ከ30 እስከ 40 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ የመክፈል ፍላጎት እንደሌላቸው ነው የተገለጸው። በዚህም መሰረት ባርሴሎናዎች አሁን ፊታቸውን ወደ አማዱ ኦናናና ሚኬል ሜሪኖ ማዞራቸው እየተዘገበ ይገኛል። ጆሹዋ ኪሚሽ በዚህ በክረምት የዝውውር መስኮት ባየር ሙኒክን ይለቃል ተብሎ ይጠበቃል። ነገር ግን ወደ ባርሴሎና የማምራት እድሉ አነስተኛ መሆኑ ነው የተገለጸው። ሪያል ማድሪዶች የኦጂሲኒሱን አማካይ ኬፍረን ቱራምን እንዲያስፈርሙ እድል ቀርቦላቸዋል። ቱቶ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ የተጫዋቹ ወኪሎች ኬፍረን ቱራምን ለሪያል ማድሪድ ማቅረባቸው ነው እየተገለጸ የሚገኘው። ኬፍረን ቱራም ገና 23ኛው እድሜ ላይ ይገኛል። የተጫዋቹ ኮንትራት በ2025 ስለሚጠናቀቅም ከ15 እስከ 20 ሚሊዮን ዩሮ በሚጠጋ የዝውውር ሂሳብ ክለቡን ሊለቅ እንደሚችል ነው እየተገለጸ የሚገኘው። የተጫዋቹ አጨዋወትም ለካርሎ አንቸሎቲ አጨዋወት የሚመች እንደሆነ
ነው በስፋት እየተገለጸ የሚገኘው። በአጠቃላይ የቶኒ ክሮስን እንዲተካ ለሪያል ማድሪድ እድል እንደቀረበለት ነው የተገለጸው። እስካሁን ታዲያ ከተጫዋቹ ጋር በተያያዘ ሪያል ማድሪዶች ምንም አይነት ውሳኔ ላይ እንዳልደረሱ ነው የተገለጸው። ተጫዋቹ ወደ ጁቬንቱስ ሊያመራ እንደሚችል በስፋት እየተዘገበ ይገኛል። አርሰናልና ማንቸስተር ዩናይትድ በዩሮ 2024 ላይ ተጫዋቾችን እየተመለከቱ ይገኛሉ ይላል የኤክስፕረስ ዘገባ። እንደ ኤክስፕረስ ዘገባ ከሆነ ሁለቱ ክለቦች ቱርካዊውን ተመላላሽ ፌርዲ ካዲዮግሉን እየተመለከቱት ይገኛሉ ሲል ነው የገለጸው። ተጫዋቹን ለማስፈረም ክለቦቹ በቀጣይ እንቅስቃሴ ሊያደርጉ ይችላሉም ሲል ዘግቧል። የፌርዲ ካዲዮግሉ ስም ለረጅም ጊዜ ከአርሰናል ጋር ሲያያዝ መቆየቱ ይታወቃል። ተጫዋቹ ወደ ቦሩሲያ ዶርትሙንድም ለመዘዋወር መቃረቡ ነው በስፋት እየተገለጸ የሚገኘው። ነገር ግን እስካሁን ከተጫዋቹ ጋር በተያያዘ ምንም የተወሰነ ነገር የለም። ቢሆንም ግን ሁለቱ ክለቦች ተጫዋቹን እየተመለከቱት እንደሚገኙ ተዘግቧል። ዌስትሃም ዩናይትድ የማንቸስተር ዩናይትድን ተመላላሽ አሮን ዋን ቢሳካ ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። ዘ ታይምስ ይዞት የወጣው መረጃ እንደሚያመለክተው ከሆነ ዌስትሃም ዩናይትድ ተጫዋቹን ለማስፈረም በቅርብ ቀናት ውስጥ ዩናይትድን ለማነጋገር ቀጠሮ መያዛቸው ነው እየተገለጸ የሚገኘው። በዚህ በክረምት የዝውውር መስኮት አሮን ዋን ቢሳካ ማንቸስተር ዩናይትድን ይለቃል ተብሎ ይጠበቃል። ዌስትሃም ዩናይትድም ይህንን እድል ለመጠቀም መዘጋጀታቸው ነው የተዘገበው። PSG አርሰናል፣ ባርሴሎና እና ባየር ሙኒክን በመርታት አማዱ ኦናናን ለማስፈረም ጥረት በማድረግ ላይ ይገኛሉ ይላል የጎል ዘገባ። PSG የማል ክፍላቸውን ማጠናከር ይፈልጋሉ። የተለያዩ ተጫዋቾችንም እየተመለከቱ እንደሚገኙ የተዘገበው። አሁን ታዲያ ስሙ ከአርሰናል፣ ባርሴሎና እና ባየር ሙኒክ ጋር እየተነሳ የሚገኘውን የኤቨርተኑን አማካይ ቤልጂማዊውን አማዱ ኦናና ለማስፈረም ፍላጎት ማሳየታቸው ተገልጿል። ኤቨርተኖች ከገንዘብ ጋር በተያያዘ ከፍተኛ የሆነ ችግር ውስጥ ስለሚገኙ ተጫዋቹን ሊሸጡት እንደሚችሉ ነው እየተገለጸ የሚገኘው። አማዱ ኦናና አሁን በዩሮ 2024 ለቤልጂየም ምርጥ የሚባል እንቅስቃሴ በማድረግ ላይ የሚገኝ ተጫዋች ነው። ይህ ተጫዋች በክረምቱ ክለቡን ሊለቅ እንደሚችል ነው የተዘገበው። ፉት መርካቶ ይዞት የወጣው መረጃ እንደሚያመለክተው ከሆነ PSG ለተጫዋቹ ዝውውር እስከ 55 ሚሊዮን ዩሮ ለማቅረብ መዘጋጀታቸው ነው የተዘገበው። እንግዲህ አድማጮች ለዛሬ አዘጋጀውላችሁ ነጫጭር የስፖርት መረጃዎች በዚህ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።